በአማርኛ የማቀርብላችሁ የጋላክሲ ኤስኤይት ስልክ ሪቪው ነው ይህንን የማድረግበት ምክንያት ብዙ ኢትዮጵያኖች በአማርኛ ወይም ብዙ አማርኛ ተናጋሪዎች በሚገባቸው ቋንቋ ይህንን ሪቪው እንዳቀርብላቸው የጠየቁኝ ሰዎችም ስላሉ ነው እና እኔም ደግሞ ስልኩን ሳየው በጣም ስላስደሰተኝ እስኪ በዚሁ አጋጣሚ ሌሎችም አንዳንድ የሰሯቸው ሪቪዎች አሉ ከነሱ ጋር እንግዲህ ይሄ አንደኛው ይሆናል ማለት ነው ጋላክሲ ኤስኤትን ለመግዛት ያሰባችሁ ሰዎች ካላችሁ ስልኩን እንግዲህ እንደምታዩት በጣም የሚያምር እና ደስ የሚል ገጽታ ያለው ነው ከወጣም ገና ሳምንቱ ነው እንደምታዩት ሙሉ ለሙሉ ከዳር እስከ ዳር ስክሪን ነው ስክሪኑ ያው አብዛኛውን የፊት ለፊቱን ክፍል ይይዛል ወይም ቤዝል የሚባለው ነገር ወይም ዳርዳር ላይ የነበሩት ነገሮች አሁን የሉም እንደምታዩት ሆም ስክሪኑ ራሱ ወይም የሆም ተብሎ በሚታወቀው በተን አሁን ከስክሪኑ ጋር አብሮ አብሮን ያለው እና እዚህ ጋር ስትጫኑት ያው የሆም እንትኑን ያመጣላቸዋል ስልኩ በ የፊንገር ፕሪንት ስካነሩ ከጀርባ ያለው ያው ከካሜራው አጠገብ ነው በዚህም ያው ብዙ ትችት አጋጥሟቸኋል ሳታቁት የካሜራውን ሌንስ በእጃችሁ ልትነኩት ትችላላችሁ ፊንገር ፕሪንት ስካነሩን እነካለን በማለት ማለት ነው ግን ያ እንዳይሆን ደግሞ አይሪስ ስካነር የሚባል ቴክኖሎጂ አለው ይሄ ይህ ማለት ምንድነው አይናችሁን ወይም አይናችሁ ውስጥ የሚገኝ ልዩ የሆኑ ፊቸሮችን ወይም ነገሮችን እስካን በማድረግ እንትን ማድረግ የሴኪሪቲ እንትን መፍጠር ይቻላል ወይም ደግሞ በኮድም መክፈት ይቻላል ያው ኮዱን እንዳታዩት እና ስልኩን ያው እንደምታዩት እንግዲህ በጣም የሚያምር ነው አብሮት የሚመጡት ያው ይሄ የሄድሴት ነው ካራ ነው ብዙ የመቆይ ብዙ እንግዲህ ሄድ ሴቶች ያው ቶሎ ከሁለት ዓመት ወይንም ከአንድ ዓመት በላይ የመቆየት ባህር የላቸውም ያው እንዳጠቃቀም ሁኔታ ይሄ ግን ጠንካራ ነው ብዙ ይቆያልም ተብሎ ይታሰባል እንደገና የድምፅ ኳሊቲውም ደግሞ በጣም አሪፍ ነው እና ጋላክሲ ኤስኤትን ለመግዛት ያሰባችሁ ካላችሁ ሌላው እንግዲህ ከጀርባው የምታዩትእሺ እንግዲህ ዚጋ እንደምታዩት ጉግል ጣልቃ እየገባች እየረበሸች ነው በነገራችን ላይ ው የጉግል አሲስታንት ከተነሳ ይቀር ሳምሰንግ ኤስኤት አሁን ባወጡት ቨርዥናቸው ላይ ቢ የሚባል አንድ ከጉግል አሲስታንት ጋር ተመሳሳይ የሆነ ፊቸር ያለው ነገር አምጥተዋል ይሄም ራሱን የቻለ ደዲኬትድ የሆነ በጠን አለው እዚህ ጋር አሁን እሱን እዚህ በዚህ በኩል በግራ በኩል ማለት ነው ብቻ ነው መምጣት ነበረበት አንክ አሁን ለጊዜው አክቲቬትድ የሆነ አይመስለኝም ይሄ ፊውቸር እና ከካሜራውም ጋር አንዳንድ ኢንተረስት የሆኑ ፊቸሮች አሉት ያው ፎቶ ስታነሱ ለምሳሌ ያህል አንድ እቃ መግዛት ከፈለጋችሁና ወይንም የዛን እቃ ዋጋ ማወቅ ከፈለጋችሁ ይሄ እንትን ያደርጋል ፎቶ ታነሱትና ይነግራቸዋል ማለት ነው ለምሳሌ ያል እዚህ ጋር በደንብ የሚታያችሁ ከሆነ ይህንን ሄድሴት ፎቶ አነሳውትኝ እና ከስር ደግሞ አሁን እዚህ ጋር ፎቶ አንስቶ እንደገና ኢንተርኔትን ሰርች አድርጎ ፎቶ ምን ሊሆን ይችላል ብሎ የሚያስበውን ነገር ያቀርባል እዚህ ላይ እንደምታዩት እንግዲህ የሚያሳየው የብስክሌት ጎማዎች እና የብስክሌት ፓርቶችን ይመስላል ያው እንትኑ ሶፍትዌሩ ገና በቂ ደረጃ ላይ አይደለም እስካሁን እንግዲህ ስራ ላይ እንደሆኑ ነው የሚሰማው ቢክሲቢ የሚባለው የእሱ ፊቸር አንዱ አካል ነው ማለት ነው ይሄ በተረፈ ስልኩ ያው ኬዝ ያስፈልገዋል አሁን ከኬዝ ውጭ ሆኖ ነው የምታዩት ምክንያቱም ከወደቀ ከመስተዋቱ ከፊት ለፊት ካለው መስተዋቱ ይልቅ ከኋላ ያለው ይሄ ክፍል የመሰብር እና የመሰንጠቅ ባህሪ እንዳለው ያው ብዙ ከእንትን ያሉ ቴስት ያደረጉት ሰዎች ያው እያሳዩ ያለው ማለት ነው እና በእኔ ግምት እንግዲህ ይሄ ፕላሱ ነው ትልቁ ሳይዝ ማለት ነው ግን እንደምታዩት ኮምፈርተብል ነው እጅ ላይ ብዙም ትልቅም አይመስልም ከጋላክሲ ኤስ ሰን ወይም ከትልቁ ጋላክሲ ጋር ሲወዳደር ይሄ ትልቅ መስሉ አይታይም መጠነኛ ነው እጅ ላይ እና ይመቻል እና ይህን ለመግዛት ያሰባችሁ ሰዎች ያው ቆንጆ ስልክ ይመስለኛል ሌላው ደግሞ ከጎን እንደምታዩት የስክሪኑ የጋላክሲ ኤስ ሰን ትንሽ ጫፉ ትንሽ ሾሌ ማለት ባህር ያለው ይሄ ግን ስሙዝ ነው እና በእጅም ሲያዝ ይመቻል ግን ኬዝ ከሌለው ደግሞ ከጅ ተንሸራቶ የመውደቅን ባህር ያለው በጣም ጥንቃቄ ይፈልጋል ያለ ኬዝ ሊያያዝ የሚችል ስልክ አይደለም ካሜራውም በጣም ጥሩ የሆኑ ጥራት ያላቸው ፎቶዎችን ያነሳል እንግዲህ ይህንን ቪዲዮ እየቀረስኩ ያለሁት በጋላክሲ ኤስ ፎር ነው እና በዚህ በራሱ በጋላክሲ ኤስ ኤትም ቪዲዮ አንስቼ ሌሎችም ደግሞ የሱም ፊቸሮች ወደፊት ደግሞ ሌሎችም ሪቪዎችን ጨማምሬ አቀርብላችኋለሁ አሁን ለጊዜው የመጀመሪያ ኢንትሮዳክተሪ ሪቪው ነው በዚህ እጨረሳለሁ